ትር ቅዳሜ በጄን የሚተላለፍ ህግ እንላል የሚለው ፕሮግራማችን ነው ይህ ዘወትር ቅዳሜ ከምሽቱ አንድ ሰዓት ጀምሮ የሚተላለፍ ህግ ምን ይላል የሚል ኤም ፕሮግራማችን ነው እንደምን አላችሁ ተመልካቾቻችን ተመልካቾቻችን እና ኤም ቤተሰቦች ለረጅም ጊዜ አቋርጠነው የነበረውን ህግ ምን ይላል የሚለውን ፕሮግራማችንን በድጋሚ ጀምረናል እንደምን ከረማችሁ እንኳን አደረሳችሁ እንግዲህ ዛሬ በ2016 ለመጀመሪያ ጊዜ ህግ ምን ይላል የሚለውን ፕሮግራማችንን ስናስተላልፍ የመረጥንላችሁ ርዕስ አጭር ሲሆን ባልጸደቀና ረቂቅ በሆነ አዋጅ ላይ የሚያጠነጥን ነው ይህንን የሚያደረግንበት ምክንያት ብዙ ሰዎች ከዚህ ጋር ተያይዞ ብዙ ጥያቄዎች ስላሏቸው ጥያቄዎቻቸው መልስ እንዲያገኙ እንዲሁም ደግሞ በዚሁ ጉዳይ ላይ ተሳታፊ በመሆን ነገሮችን ማየት እንዲችሉ ለማድረግ ነው ዛሬ የምናቀርበው የንብረት ታክስ አዋጁን በተመለከተ የወጣውን ረቂቅ መሰረት አድርገን ነው ረቂቅ አዋጁ አልጸደቀም በተወካዮች ምክር ቤት ይጸድቃል ረቂቁ ቀርቧል የገንዘብ ሚኒስቴርም በዚህ ጉዳይ ላይ ውይይት ማድረግ እንዲቻል የሚያስችል ጥሪ አቅርቧል ስለዚህ በዚህ ጉዳይ ላይ በረቂቁ ላይ አስተያየት ያለው ሰው አስተያየት መስጠት እንዲችል በጽሁፍ አስተያየት መስጠት የሚችል በተቀመጠለት የመልእክት መላኪያ አድራሻ መሰረት መላክ እንዲችል ተደርጎ ጥሪ ይቀርቧል እንዲሁም ደግሞ በአካል ሄዶ አስተያየት መስጠት ለሚችል ደግሞ በመስከረም 28 ቀን በ ኪሎ በሚገኘው የገንዘብ ሚኒስቴር ግቢ ውስጥ ቀርቦ አስተያየቱን መስጠት እንደሚችል ጥሪ ይቀርቧል ከዚህ ጋር ተያይዞ ረቂቁንም ደግሞ ከዚያው ከ6 ኪሎ ማግኘት እንደሚቻል ተገልጿል ስለዚህ ግልጽ በሆነ ሁኔታ ከህዝብ ጋር ተወያይቶ አዋጁን ለማጽደቅ የሚያስችል አሰራር የተዘረጋ መሆኑን አሳይቷል ማለት ነው እንዲሁ ከዚሁ ጋር ተያይዞ ምናልባትም ጊዜ የሌላቸው ወይም ደግሞ ነገሩን ያልሰሙ ሰዎች ነገሩን ቢሰሙ በሚል ህሳቤ ይህንን ፕሮግራም ልናቀርብላችሁ ወደናል እንግዲህ ከዚህ ጋር ተያይዞ የንብረት ታክስ አዋጅ ማለት ምን ማለት ነው ንብረት ማለት ምን ማለት ነው አዋጁስ መቼ ነው የሚጀምረው የሚሉትን ነገሮች ጨምረን እናያለን አዋጁ እንግዲህ መቼ ነው የሚጀምረው ከሚለው ብንመለከት አዋጅ ረቂቅ ሆኖ ስራ ላይ አይውልም ነገር ግን አዋጁ ከጸደቀበት ጊዜ ጀምሮ ስራ ላይ ይውላል ስለዚህ አዋጁን ለማጽደቅ ደግሞ ከህዝብ ጋር ለመወያየት ጥሪ ቀርቧል በጥሪው ላይ ተገኝታችሁ አስተያየት መስጠት የምትፈልጉ ማንኛውም ይህ ታክስ አዋጅ የሚመለከታችሁ ኢንቨስተሮች ና ማናቸውንም ሰዎች ጋብዞ ጥሪ አቅርቧል ማለት ነው እንግዲህ ይህ አዋጅ ምን ይልል ምን ይመስላል ይዘቱ ስለ ምንስ ነው የሚያውራው የሚለውን ነገር በጥቂቱ እንመለከታለን ሙሉ ጥልቅ ውስጥ ላንገባ እንችላለን ግን ጥቅል ሀሳቡን እናቀርበው ና ምክንያቱም የብዙዎችም ስጋት ስለሆነ ግን የህጉ አላማ እውነታው ምንድን ነው የሚለውን ለማሳየት በሚያስችል መልኩ ረቂቁን ይዘን ጥቂት እንላችኋለን እንግዲህ ይህ ረቂቅ ከመሰረታዊ አላማው ጀምሮ በርከት ያሉ ነገሮችን ይናገራል ምንድነው የቦታ ኪራይ እና የቦታ ታክስ ስርዓት እየጨመረ ያለውን የከተማ ነዋሪ ህዝብ አገልግሎት እና ፍላጎት በአግባቡ ለማሟላት የሚያስችል ገቢ ትርጉም ባለ ሁኔታ ለማመንጨት የሚያስችል አዋጅ ነው ይህም ማለት በከተማ ውስጥ ከፍተኛ የህዝብ ቁጥር በመበረከቱ ይቅርታ የህዝብ ቁጥር በመበርከቱ የህዝቡ ቁጥር በበረከተ ቁጥር ደግሞ አገልግሎት ለመስጠት የሚያስችል የገቢ ምንጭ በማስፈለጉ ከዚህ ምክንያት በማድረግ የተዘጋጀ ዋጅ ነው የንብረት ታክሱ በከተሞች ነዋሪ በሆነ ህዝብ መካከል ፍትሀዊ ሀብት ክፍፍል የሚያሰፍን እንዲሁም የመንግስት አገልግሎትና የመገልገያ ቦታዎችን በተሻለ ጥራት ዘመናዊ ዘዴ ከፍ ባለመጠን ለማቅረብ ለማደስና ቀጣይ ያለው አገልግሎት እንዲሰጡ ለማድረግ የሚወጣውን የኢንቨስትመንት ወጪ በንብረት ዋጋ ማደግ ምክንያት በሚጣል ታክስ አማካኝነት መሰብሰብ የሚያስችል በመሆኑ ነው አዋጁ ለመውጣት ምክንያት የሆነበት እንዲሁም ደግሞ የመሬት ንክ ንብረት ግመታም ሆነ የንብረቱ ታክስ አስጣጣል ና አሰባሰብ የሚካሄድበት ወጥነት ያለው ግልጽነት የሚያረጋግጥ የገበያ ስርዓትን የሚያሰፍን ቀልጣፋና ውጤታማ የሆኑ አገር አቀፍ ንብረት ታክስ ስርዓትን በመዘርጋት አንድ ኢኮኖሚ የኢኮኖሚ ማህበረሰብ ለመገንባት የተያዘው አላማ ማገዝ አስፈላጊ ሆኖ በመገኘቱ ነው እያለ ዝርዝሩ በመግቢያው ላይ ግልጽ አድርጎ ያስቀምጠዋል ና ይህ የንብረት ታክስ ደግሞ በህገ መንግስቱ አንቀስ ዘጠኝ መሰረት በተካሄደው የፌዴሬሽን ና የህዝብ ተወካዮች ምክር ቤት ተብሎ የሚጸድቅበትን ጊዜ ክፍት አድርጎ ያስቀመጠበት ሁኔታ አለ እንግዲህ ይህ አዋጅ ምን ይላል ይልና ስለ አዋጁ ሲናገር ከትርጉሙ ጀምሮ ማን ግብር ከፋይ ነው ንብረት ማለት ምን ማለት ነው የግብሩ አጣጣል ምን ይመስላል በምን አይነት ሁኔታ ግብሩ ይሰበሰባል ግብሩስ መቼ ይሰበሰባል ግብር ሲሰበሰብ በምን አይነት ሁኔታ ግብር ከፋየው እንዲያውቀው ይደረጋል የተጣለበትን ግብር ካወቀስ በኋላ አነሰ በዛ ጥያቄ ቢኖረው ምን አይነት መብት ይኖረዋል ወይስ የተጣለበትን ብቻ የመክፈት ግዴታ ነው የመክፈል ግዴታ ያለበት የሚሉትን ነገሮች ሁሉ ዘርዘር አድርጎ ህጉ ይዟል እስቲ እንግዲህ ከዚህ ውስጥ ጥቂቱን እንመልከተው ከዚህ ውስጥ ጥቂቱን ስንመለከተው የንብረት ታክስ ነው ብለናል ወይም ደግሞ የንብረት ግብር ነው ብለናል ንብረት ማለት ምን ማለት ነው የሚለውን እዚህ ላይ በግልጽ አስቀምጦታል አነበውና ትንሽ ማብራሪያ ሰጥበታለሁ ንብረት ማለት በከተማ ቦታ ላይ የሚገኝ የሊዝ ይዞታ መብት የነባር ይዞታ መጠቀሚያ መብት ወይም በቦታ ላይ የተደረገ ግንባታ ወይም በቦታ ላይ የተደረገ ማሻሻያ ነው እያለ ህጉ በግልጽ ይናገራል ማለት ነው ይህ ማለት ምን ማለት ነው በሊዝ የተያዘም ቦታ የተገነባም ግንባታ ይዞታም ነባር ካርታ የሚባለውም ሁሉም የዚህ ግብር ሀላፊነት ይኖርበታል ማለት ነው ማናቸውም በዚህ አግባብ የተያዙ ንብረቶች ሁሉ ግብሩን ለመክፈል ሀላፊነት ይወድቅባቸዋል ሌላው የንብረት ታክስ ማለት ራሱ ምን ማለት ነው ይህ የንብረት ግብር ማለት ምን ማለት ነው የሚለውንም እንመለከታለን በዚህ አዋጅ መሰረት የንብረት ላይ የሚጣል ግብር ማለት ወይም የንብረት ታክስ ማለት ምን ማለት ነው የሚለውን በግልጽ አማርኛ እዛው ላይ በንብረቱ ላይ የሚጣል ንብረቱን መሰረት አድርጎ የሚጣል ግብር መሆኑን ይናገራል የንብረት የገበያ ዋጋ ማለት ምን ማለት ነው ይህንን የተናገረበት ምክንያት ግብሩ የሚጣለው የንብረቱን የገበያ ዋጋ መሰረት አድርጎ ከገበያ ዋጋው ላይ የተወሰነውን ፐርሰንት ግምት ውስጥ አስገብቶ የሚጣል ስለሆነ ነው ስለዚህ የንብረት የገበያ ዋጋ ማለት ምን ማለት ነው የሚለውን ተመሳሳይ ቤቶችን የመሸጫ ዋጋ የቦታውን ወይም የቤቱን ስፋት ወቅታዊውን የገበያ ሁኔታ ቤቱ የሚገኝበትን ሁኔታ ቦታው ላይ የተደረገውን ማሻሻያ ወጪ ከግምት ውስጥ በማስገባት የሚደረስበት ዋጋ ነው ይላል ይህ ማለት ምን ማለት ነው ለምሳሌ አንድ መቶ ካሬ ሜትር ላይ ያረፈ አፓርትመንት ሁለት ክፍል ያለው ተመሳሳይ የሆኑ የእሱ አይነት ቤቶች ሁሉ በገበያ ላይ ስንት ዋጋ እንዳላቸው በአካባቢው በቦታው አቀማመጥ መሰረት ተደርጎ በሚገመተው መሰረት የሚጣል የግብር ሁኔታ ማለት ነው ሌላው ታክስ የሚከፈልበትን ዋጋ በተመለከተ በብዙ ሰዎች ውስጥ እንደ ጥያቄ ሆኖ ይህ የንብረት ታክስ እንደሚወጣ የንብረት ግብር እንደሚወጣ በተለያዩ ሁኔታዎች እየተነገረ ይገኛል ሰዎችም ይህ ከፍተኛ ስጋታቸው ሆኗል ምን ያህል ሊሆን ይችላል እንዴት ሊሆን ይችላል በምን ሁኔታ ወጠዋለሁ? እንዴት ይችለዋለው የሚሉ ጥያቄዎችን ያነሳሉ ነገር ግን እዚህ ጋር ረቂቁ በግልጽ አስቀምጦታል ምንድን ያለው የዋጋ ግምት ጥቅል ማለት የንብረትን መገመት ወቅታዊ ዋጋውን የሚገልጽ ባንቅ ፀሐይ አንድ መሰረት የሚያዝና የተጠቃለለ መረጃ ነው የህዝብ መዝገብ ነው ይልና ታክስ የሚከፈልበት ዋጋ ይልና እንደ አግባብነቱ ከአንድ ንብረት የገበያ ዋጋ ከንብረቱ መተኪያ ግምት ውስጥ 25 ፐርሰንት የሚሆነው ለንብረት ታክስ መሰረት የሚሆን ዋጋ ነው ይላል ይህ ማለት ምን ማለት ነው የገበያ ዋጋና የመተኪያ ግምት የሚለው የመተኪያ ግምት ማለት የገበያ ዋጋ ማለት የሚሸጥበት ነው የመተኪያ ግምት ማለት ደግሞ ያንን ንብረት ቢፈርስ ያንን ንብረት ቢነሳ ካሳ የሚከፈልበት ሁኔታ ቢኖር ያንን ንብረት ለመተካት የሚደረገው ግምት ዋጋ የእሱን ዋጋ 25ርሰንቱን መሰረት አድርጎ ግብር ይጣላል ማለት ነው ምን ማለት ነው ያዚህ የአንድ ንብረት ዋጋ መቶ ብር ቢሆን የመቶ ብር 25% ብር ነው ግብሩ 25 ፐርሰንቱን መሰረት አድርጎ ይጣላል 25 ፐርሰንቱ ይከፈላል ማለት አደለም ግን ግብሩ መሰረት የሚያደርገው 25ርቱ ላይ ነው በ5ርቱ ላይ ስሌቱን የገንዘብ ሚኒስቴር በሚያወጣው ስሌት መሰረት ግብር ይከፈላል ማለት ነው ስለዚህ የሚከፈልበትን ዋጋ እዚህ ላይ ሲያስቀምጥ 25ርቱ ከገበያው ዋጋ ወይም የንብረቱ ግምት ዋጋ 25 መሰረት አድርጎ ግብር የሚከፈልበት መሆኑን ያስቀምጣል ማለት ነው ሌላው ታክስ ከፋዩስ ማን ነው ታክስ ከፋይ ማለት ምን ማለት ነው ብሎ ህጉ ትርጉም ያስቀምጥለታል እናዚህ ላይ ሲያስቀምጥ ታክስ ከፋይ ማለት በሚመለከተው የፌዴራል መንግስት የክልል ወይም የከተማ አስተዳደር በወጣዋጅ ደንብ ወይም መመሪያ መሰረት በተሰጠ የመብት ማረጋገጫ ምስክር ወረቀት ወይም ተቀባይነት ያለው ሌላ ስነድ አስረጅነት የተረጋገጠ በልጅ ይዞታ ወይም በነባር ይዞታ ስሪት የሚተዳደር የከተማ ቦታ የመጠቀም መብት ያለው ወይም የቤት ወይም በቦታ ላይ የተደረገ ማሻሻያ ባለቤት የሆነ ማንኛውም ሰው ሲሆን የሚከተሉትን ያካትታል ይላል እናም በዝርዝር ያስቀምጣቸዋል እንግዲህ ይሄኛውን ወደ ላይ ሄቼ ትንሽ ሳብራራው ንብረት የያዘ ካርታ ያለው የይዞታ ማረጋገጫ ያለው በወራሽነት አረጋግጦ የወርስ ማረጋገጫ የያዘ ውል ያለው እያለ ወደፊትም በደንብ ይዘረዝረዋል ነገር ግን ንብረቱ የሱ መሆኑን ወይም በባለቤትነት የሚያስተዳድረው መሆኑን የሚያሳይ ህጋዊ የሆነ በኢትዮጵያ ህግ እውቅና ሊሰጠው የሚችል ሰነድ የያዘ ማንኛውም ሰው ወይም የዛ ንብረት ባለቤት የሆነ ሰው በክልልም ሆነ በከተማ ያለ ታክስ ከፋይ ይባላል ማለት ነው ሌላው በታክ እነዚህ እንግዲህ እዚህ ሲዘረዝራቸው ቅድም ላንሳቸው ምክንያቱም ስለሚጠቅሙ እነዚህ ቅድም ሰነድ ያላቸው የሚላቸው አንደኛ በታክስ ከፋዩ ስም የታክስ ጉዳዮችን እንዲያስፈጽም ውክልና የተሰጠው የታክስ ከፋዩ እንደ ራሴ ማለትም ወኪል ለምሳሌ አንዳንድ ሰዎች ከሀገር ውጭ ሊሆኑ ይችላሉ አገር ውስጥ ሊሆኑ ይችላሉ እነሱ መንቀሳቀስ የማይችሉበት ሁኔታ ሊሆን ይችላል ነገር ግን ያንን ንብረት እንዲያስተዳድር ታክስ እንዲከፍል ውክልና የሰጡት ሰው ካለ ያ ውክልናው የተሰጠው ሰው ታክስ ከፋይ ይባላል ማለት ነው የሟች ውርስ ማለትም በውክልና ስለሚያስተዳድር ህጉም እዚህ ላይ ግልጽ አርጎ ስላስቀመጠለት ታክስ ከፋ ይሆናል ማለት ነው ሌላው የሟች የውርስ ንብረት የሚያስተዳድሩ በህጉ መሰረት የወራሽነ መብት ያላቸው እነሱም እንደዚሁ ታክስ ከፋ ይገባላሉ ሌላው እዳ ያለበትን ንብረት በሚመለከት ስልጣን ያለው ባላደራ ወይም ሂሳብ አጣሪ ለምሳሌ እዳ ያለበት ንብረት በባንክ ተወርሶ ቢሆን ወይም ደግሞ በታክስ ግብር ሰብሳቢ መስሪያ ቤት ንብረቱ ተወርሶ ቢሆን በዳ ምክንያት የተያዘ ቢሆን አበዳሪው ወይም ባላደራው ወይም ሂሳብ አጣሪው ያንን ንብረት በዳ ተይዟል ስለዚህ ባላደራው አለ እዳ ያለበት ባለመብት አለ ግን በወቅቱ የሚያስተዳድረው ባላደራው ከሆነ ወይም ደግሞ ሂሳብ አጣሪው ከሆነ እነሱ ግብር መክፈል ሀላፊነት አለባቸው ማለት ነው ነጻነቱን በፍርድ የተገደበ ሰውን ንብረት በሚመለከት ስልጣን ያለው ሞግዚት ወይም የንብረት ንብረት አስተዳዳሪ ማለትም በስር ላይ ያለ ሰው ወይም ደግሞ የችሎታ ጉዳይ ኖሮት በፍርድ የተገደበ ሰው እንዲህ አይነት ሰዎች ንብረቱን የሚያስተዳድሩት ሀላፊነት የተሰጣቸው ሞግዚቱ የሆኑ ሰዎች ሁሉ እነሱ ሀላፊ ይሆናል ወይም ህጻን ልጅም ቢሆን እንደዚሁ ሞግዚቱ ወይም አስተዳዳሪው በህግ መብት የተሰጠው ሰው ይችላል ማለት ነው ግብር ከፋ ይሆናል ማለት ነው በሞግዚት አስተዳደር ሰው ያለም እንደዚህ ነው ህፃን ማለት ነው የዓላማ መብት ተጠቃሚ የአገልግሎት ግዴታ የተጣለበት በከተማ አስተዳደር ስም የተመዘገበ ና ሌዚ እያለ እንደዚሁ ይዘረዝራቸዋል ና እነዚህ ማን ግብር ከፋ ይሆናል የሚለውን ነው እሱ አዋጁም ከጸደቀ በኋላ ማን ግብር ከፋ ይሆናል የሚለው በግልጽ የሚታይ ስለሆነ ብዙ ዝርዝር ውስጥ ሳልገባበት ወደሚቀጥለው ትርጉሞች ይሄድና ጥቂት እንነጋገርባቸዋለን እንግዲህ ከዚህ ጋር ተያይዞ በከተማ ውስጥም ያለ ሰው አንድ አንስቾ ብሄድ ደስ የሚለኝ የተሸጠ ቦታን በተመለከተ በከተማ አስተዳደር አካባቢ ተሽጦ የሱም ዝውር ምዝገባ በመጠበቅ ላይ እያለ ገዢው በይዞቱ ያደረገው ያደረገውን ንብረት በሚመለከት ንብረቱን የገዛው ሰው ግብር ከፋ ይውላል ስም አልዞረለትም ገዝቷል ለመግዛቱ ማረጋገጫ አለው በስሜ ስላልሆነ ግብር አልከፍልም ብሎ ሊቀመጥ አይችልም ንብረቱን በስሩ አድርጎ እያስተዳደረው ካለ መግዛቱን የሚያረጋግጥ ማረጋገጫ ካለው ለዛ ንብረት ግብር የመከፈል ሀላፊነት የእሱ ይሆናል ተጠያቂነቱም የእሱ ይሆናል ማለት ነው ሌላው የከተማ ቦታ ማለት ምን ማለት ነው ይልና የከተማ ቦታ ማለት በከተማ ክልል ውስጥ የሚገኝ ማናቸውንም መሬት ማለት ነው እንዲሁም ከተማስ ማለት ምን ማለት ነው ይልና ከተማ ማለት ማዘጋጃ ቤት የተቋቋመበት ወይም ሁለት ሺ ወይም ከዚያ በላይ የህዝብ ቁጥር ያለውና ከዚህ ውስጥ ሀምሳ በመቶ የሚሆነው የሰው ሀይል ከግብርና ውጭ በሆነ ስራ ላይ የተሰማራ ሆኖ የሚገኝበት አካባቢ ከተማ ይባላል እያለ ህጉ ይናገራል ማለት ነው ሌላው እንግዲህ ስለ ቻርተር የተቋቋመ ከተማ ይናገራል በከተማ አስተዳደር የከተማ አስተዳደር ማለት ምን ማለት እንደሆነ ይናገራል የከተማ አስፈጻሚ አካል ማለት ምን ማለት እንደሆነ ይናገራል የቦታ ማሻሻያ ማለት ምን ማለት እንደሆነ ይናገራል የህዝብ አገልግሎት መስጫ መዋቅር ማለት ምን ማለት እንደሆነ ይናገራል ስለዚህ ይህንን የተናገረበት ምክንያት የህግ አገልግሎት መስጫዎች ግብር የሚከፍሉበትን አግባብ ለመወሰን የተጻፈ ነገር ስላለው ነው ማለት ነው እንግዲህ ለህዝብ አገልግሎት የሚሰጥ አገልግሎትን የነዳጅ ማጓጓዣ የህዝብ መገናኛ መረብ በአለም አቀፍ አገር ውስጥ አውሮፕላን ማረፊያ ውስጥ ያሉ የአውሮፕላን መንደርደሪያዎችን እነዚህን ሁሉ ከግምት ውስጥ ያስገባል ስለዚህ እነዚህ ሁሉ ታክስ ከፋይ የሚሆኑበት አግባብ አለ ማለት ነው ሌላው የመኖሪያ ቤት ማለት ምን ማለት ነው ይልና የመኖሪያ ቤት ማለት ማናቸውም ግለሰብ ቤተሰብ መስሪያ ቤት ሰራተኞች ወይም በመስሪያ ቤት ሀላፊነት ስር ያሉ ሰዎች ወይም ማንኛውም መኖሪያ ቤት የሚገለገልበት ሚ ነው እንግዲህ የመኖሪያ ቤት አታውቁም በሚል ሳይሆን ማውራው ነገር ግን ህጉ ለግብር አከፋፈል ምቹነት ሲባል በአዋጁ ላይ ትርጉም የሰጣቸውን ዝርዝር በዝርዝር ከማሳወቅ አንጻር ነው ምናልባት ይህንን በደቂቅ ደረጃ መወያየት አስፈላጊ የሆነበትን ነገር ሳነሳው የቤት ባለቤትነት ከገጠር እስከተማ እስከ ከተማ ያለውን ሰው ይዞታ በመሬት ላይ የመገልገል መብት እነዚህ ሁሉ ከግብሩ ጋር የተያያዙ ስለሆነ አብላጫውን ህዝብ የሚመለከት ስለሆነ ህዝቡም ደግሞ ይህ ረቂቅ ይወጣል ሲባል አብዛኛው ጥያቄ ስለነበረው ስጋትም ፍርሃትም ስለነበረው ህጉ ይዞ የተነሳውን አላማ እንደገናም ደግሞ ያለውን ዝርዝር ከማሳወቅ አንጻር ነው ሌላው ደግሞ መንግስትም በግልጽ ረቂቆን ወስዳችሁ ውይይት ማድረግ እንደሚቻል አስተያየት ማድረግ እንደሚቻልአስተያየት መስጠት እንደሚቻል ውይይት ሳይሆን አስተያየት መስጠት እንደሚቻል ስለገለጸ ይህንንም መብት ከመጠቀም አንጻር የሚጠቀም ስለሆነ ነጥቡን ለማንሳት በማሰብ የተደረገ ህግ ምን ይላል የሚለው ፕሮግራም ላይ የቀረበ ነው ሌላው ለንግድ የተያዘ ቤትም እንደዚሁ ግብር የሚከፈልበት ይሆናል ለአፓርታማም እንደዚሁ ግብር የሚከፈልበት ይሆናል የጋራ ህንፃ ማለትም ኮንዴም የምንላቸውም እነሱም ግብር የሚከፈልበት ይሆናል የጋራ መጠቀሚያ የኪራይ ተከራይ የመጠቀም መብት እያለ የሚናገራቸዋሉ እንግዲህ የትርጉም ክፍሉ የረቂቁ የትርጉም ክፍል እነዚህን በሙሉ ይዘረዝራቸዋል አግባብ ያለው አካል ማን እንደሆነ ይናገራል የክልል መንግስት ማለት ምን ማለት እንደሆን ሰው ማለት ምን ማለት እንደሆን እያለ ይናገራል እንግዲህ ሀላፊነቱ የተወሰነ የግል ድርጅትም ቢሆን ወይም ደግሞ የተፈጥሮ ሰውም ቢሆን በእንዲህ አይነት ሁኔታ ንብረት የያዘ የንብረት ታክስ ረቂቁ ወይም ደግሞ ወደፊት የሚወጣው አዋጁ የሚጸድቀው አዋጁ ግዴታ የሚጥልበት ማንኛውም አካል ይህንን ግብር ሊከፍል የተገባ መሆኑን ይናገርና ይህ አዋጅ ተፈጻሚነቱ የት ነው ማንንም የሚመለከተው ፌዴራል ላይ ብቻ ነው ወይ ወይስ ደግሞ ክልሎችን ይመለከታል ወይ የሚለውን ደግሞ ስንመለከት በዚሁ በረቂቁ አንቀጽ ሶስት ላይ የተፈጻሚነት ወሰኑን ያስቀምጣ የተፈጻሚነት ወሰኑን ስንመለከተው ይህ አዋጅ በመላ የሀገሪቱ ከተሞች የሚገኝ ንብረት ላይ ተፈጻሚነት ይኖረዋል ይላል እንደገናም ደግሞ በዚህ አንቀጽ ንስ አንቀጻል የተደርገን ወደ ተጠበቀው ነው ክልሎች በዚህ አዋጅ በተደረገገው መሰረት ዝርዝር ህጎችን ያወጣሉ ስለዚህ ይህ አዋጅ ክልሎችንም እንደገናም ደግሞ ፌዴራልንም እኩል የሚያስተዳድር ለሁሉም እኩል የሚሰራ ህግ ሲሆን ዝርዝር መግለጫን በተመለከተ ክልሎች ይህንን ህግ መሰረት አድርገው ዝርዝር መግለጫ ከሚያወጡ በስተቀር ገዢ ህጉ የሚሆነው ግን ይሄ ስለመሆኑ በግልጽ ይናገራል ማለት ነው በመሆኑም ሁሉንም ሀገሪቱ ላይ ያለውን ግብር ለመክፈል ሀላፊነት የተጣለበትን ማንኛውንም አካል የሚመለከት ነው ማለት ነው እንግዲህ የንብረት ታክስ ለመጣል መርሆችን አስቀምጧል በምን አግባብ ነው ግብሩ ሊጣል የሚችለው መርሆ ምን ይመስላል የሚለውን ዋጁ አስቀምጠዋል የንብረት ታክስ አጣጣል አተማመን አሰባሰብ እንዲሁም የታክሱ መሰረት ይልና ያስቀምጣቸዋል መርሆቹ የሚጣጣሙ መሆን እንዳለባቸው ዘላቂነት ያላቸው መሆን እንዳለባቸው ኢኮኖሚያዊ ስልጠትን ማመላከት እንዳለባቸው ፍትሐዊነትን የያዘ መሆን እንዳለበት ትክክለኛነትን የያዘ ወጥነት ለአስተዳደር አመቺነት የተስተካከለ እንዲሆን አድርጎ ይናገራል እንግዲህ ከዚህ ውስጥ ጥቂቱን ብንመለከተው ዘላቂነት ያለው ለረጅም ጊዜ የሚያገለግል ጊዜያዊ ያልሆነ ማለት ነው እንደውም ኢኮኖሚያዊ ስልጠት ማለትም ያለንበትን የኢኮኖሚ ደረጃ ያገናዘበ እንዲሆን ፍትሐዊነት ፍትህን የተሞላ እንዲሆን በቀንበር የማይጭን እንዲሆን ይናገራል ማለት ነው ሌላው ትክክለኛነትን ማለትም ይሄ መድሏዊነትን አንድ ነገር ላይ መሰረት አድርጎ የሚጣል ሳይሆን ግን ትክክለኛነትን በቃ ይሄ ግብር ሊከፈል የተገባው ነው በህጉ መሰረት ለህጉ ግዴታ የተጣለበት ነው ተብሎ ትክክለኛነትን መሰረት አድርጎ የሚስላ ሊሆን እንደሚገባ መርህ አስቀምጧል ህጉ ሌላ ወጥነትን አንድ አይነትነትን ለንትና ለንትና ብሎ ልዩነት ለአቶ ኤ ለአቶ ቢ ብሎ ሳይሆን ነገር ግን ተመሳሳይ ነገር ያላቸው ሰዎች ሁሉ ተመሳሳይ ግብር የሚጣልባቸው ሁኔታ ያለበት መሆኑንና ወጥነት ያለ መሆኑን ይናገራል እንደገና ለአስተዳደር አመቺነት ግብሩን የሚሰበስበው አካል ወይም ደግሞ ግብሩን የሚያስተዳድረው አካል ወይም ደግሞ አስተዳደሩ ንብረቱን የሚያስተዳድረው አካል ግብሩ ከመክፈል ጋር ተያይዞ ግብሩን ለመሰብሰብ አመቺ በሆነ ሁኔታ የሚመቻች መሆኑን መርህ አስቀምጧል ማለት ነው ስለዚህ ይሄ መርህ ያለው ህግ ነው ህጉ ዝም ብሎ ግብር ስለተባለ ብቻ የሚጣል አይደለም ሌላው የልማት ተጠቃሚነትን ከግብሩ የሚሰበሰበው ገንዘብ ለምን ውሏል ምክንያቱም ግብሩ ሲጣል እንደ ደረጃ እንደ ሁኔታ እንደ ግንባታው ስፋት እንደ ግንባታው ጥራት እንዳለው ሁኔታ ተመሳሳይነትን ሊለካ የሚችልበት ሁኔታ ዝርዝር ሊወጣ ይችላል እና ያ አካባቢ ላይ ያሉ ሰዎች ደግሞ በሚከፍሉት የግብር መጠን የልማት ተጠቃሚ መሆናቸውን ያረጋገጠ ይሆናል ማለት ነው ስለዚህ ይህንን መርህ አንግቦ የተነሳ ህግ ነው ሌላው ግልጽነትና የአሰራር ቅለት ያለው ውስብስብ ያላለ ሰዎች ሊገባቸው በማይችል መልኩ እና ከነሱ አእምሮ በላይ በሆነ ሳይሆን በህዝቡ አእምሮ ልክ ግልጽ የሆነ ግልጽነት ያለው የአሰራር ቅለት ያለው መተማመንን ሊፈጥር የሚችል ሊሆን እንደሚገባ መርህ አስቀምጧል ማለት ነው ስለዚህ በዚህ መሰረት በዚህ መርህ መሰረት የሚሰራ ስለሆነ በግብ ና በግብር ሰብሳቢ መካከል ግልጽነትን ይፈጥራል ተብሎ ይታሰባል ሌላው ህጉ በዛ መልኩ ደንግጎታል ሌላው የንብረት ታክስ ስለመጣል ብሎ የሚያስቀምጠው ነገር አለ ና በዚህ አዋጅ ላይ በተለየ ሁኔታ ካልተደነገገ በስተቀር ብሎ ሶስት ነገሮችን በዝርዝር ያስቀምጣቸዋል እነዚህ በዝርዝር የሚያስቀምጣቸው የልዝ ይዞታ ስሪት የሚተዳድር ማንኛውም የከቦተ ቦታ መጠቀሚያ ግብር የሚከፍል መሆኑን ይናገራል ከልዝ ይዞታ ስሪት ውጭ በሆነ የነባር ይዞታ መጠቀሚያ በብትና በቦታ ላይ በተደረገ ማሻሻያ ና በቤት ባለቤትነት ላይ በዚህ ዋጅ መሰረት የንብረት ታክስ እንዲከፈል ይደረጋል ይላል ስለዚህ ከልዝ ይዞታ ስሪት ውጭ በሆነ ነባር ይዞታም ላይ ግብር እንደሚከፈልበት ይናገራል እንዲሁም ደግሞ በቦታ ላይ በተደረገ ማሻሻያ ና በቤት ባለቤትነት ላይ በዚህ አዋጅ መሰረት የንብረት ታክስ እንዲከፈል ይደረጋል ይላል እንደ ማስፋፊያ እንዲ እንዲ የምንላቸው ከማሻሻያ ጋር የተያዙ ነገሮችንም በግብር የሚሸፈኑ መሆኑን ይናገራል ማለት ነው እንግዲህ ይህንን ከተናገረ በኋላ ሌላ ራሱን የቻለ ክፍል ሁለት አለው ክፍል አንድን የተመለከት ነው ክፍል ሁለት ላይ ደግሞ ታክስ ምድቦች እና የቦታ አገልግሎቶች የቤትና የከተማ ቦታ ደረጃ አመዳደቦች ይናገራል እንዴት ነው የሚመደበው አመዳደቡ ምን ይመስላል የሚለውን እንግዲህ የንብረት ታክስ አጠቃላይ ምድቦች የንብረት ታክስ የሚከተሉት ሁለት መድቦች ይመደባል ል ና በሁለት ይመድበዋል አንዱ በከተማ ቦታ መጠቀሚያ መብት ላይ የሚጣል ታክስ ሁለተኛው በከተማ ቦታ ላይ በተደረጉ ማሻሻዎች በከተማ ቤት ባለቤትነት ላይ የሚጣልን ታክስ ብሎ ይከፍሏል በከተማ ቦታ ላይ በተደረጉ ማሻሻዎች እና በከተማ ቤት ባለቤትነት ላይ የምጣል ታክስ ብሎ ያስቀምጠዋል ማለት ነው በከተማ ቦታ መጠቀሚያ መብት ና በከተማ ቤት ላይ የሚጣል ታክስ የተናጠልና የጋራ አወሳሰንን ይናገራል በከተማ ቦታ መጠቀሚያ መብት የከተማ ቤት ታክስ የሚከተለው መልኩ በተናጠል እየተወሰነ በአንድነት ተሰልቶ እንዲከፈል ይደረጋል ይላል እንግዲህ እንዲህ አይነት አሰላልን ለግብር ሰብሳቢው ይሰጠዋል ግብር ሰብሳቢው በዚያ አግባብ እያሰላ ግብሩ እንዲከፈል ያደርጋል ማለት ነው እንግዲህ አንድ መኖሪያ ቤት ለስራ የሚውል ቤት የኢንዱስትሪ መጠለያ ንግድ የተመዘገበ ቤት የመሳሰሉት ቤቶች ላይ ታክስ የሚወሰነው በቤቱ ታክስ የሚከፈልበት ዋጋ ላይ ተመስርቶ እንደሆነ ይናገራል ለቤቱ እንደሚገኝበት የከተማ ውስጥ አመዳደብ ና እንደ ቤቱ አገልግሎት ሊለያይ ይችላል ይላል በገበያ ስፈቱ የማይቀርቡና የገበያ ዋጋ የማይገኝላቸው ወይም እንደሌላቸው የሚገመቱ ደግሞ እነሱ በከተማት ቦታ ላይ የተደረጉ ማሻሻያዎችን መሰረት እየተደረገ ታክስ የሚጣልበት መሆኑን ስሌቱን በዚህ አግባብ ያስቀምጠዋል እንግዲህ ረቂቁ ብዙ ጥልቅ ዝርዝሮች አሉት ምናልባትም በውይይቱ መሳተፍ የምትፈልጉ አስተያየት መስጠት የምትፈልጉ ማለት ነው በጽሁፍም ሆነ በስፍራው ተግዚያቸው አስተያየት መስጠት የምትፈልጉ ረቂቁን ከገንዘብ ሚኒስቴር ማግኘት የምትችሉ መሆኑን ቀደም ብለን በዚሁ ፕሮግራማችን አስተላልፈናል ስለዚህ ያንን ረቂቅ ወስዳችሁ በጥልቀት ልትመለከቱ ትችላላችሁ ይሄ ጊዜ ሌልላችሁና ማየት ለማትችሉ ብቻ የሚያገለግል ሲሆን ብዙ ዝርዝር ውስጥ ላንገባበት እንችላለን የከተማ ቦታ አገልግሎት አመዳደብን በተመለከተ የንብረት ታክስ ለመወሰን ሲባል የከተማ ቦታ አገልግሎት አግባብ ባለው የከተማ ብላን ህግ በተደነገገው መሰረት እውቅናና ተቀባይነት ባገኘው የቦታ አገልግሎት ላይ በመመስረት የሚመደብ መሆኑን ረቂቁ ይናገራል እንዲሁም የከተማ ቤቶችን አመዳደብ በተመለከተ ለንብረት ታክስ አወሳሰን ሲባል ቤቶች የሚገኙበት ቦታ በከተማው ደረጃ ደረጃ አንድ ደረጃ ሁለት ደረጃ ሶስት እያለ ይዘረዝራቸዋል ና የሚጠቀምበትን ፍጆታ መጠን ተመስርቶ የሚከተሉት ሁኔታዎች ተከፋፍለው ይመደባሉ የመኖሪያ ቤት የማምረቻና ኢንዱስትሪ የማህበራዊ አገልግሎት መስጫ የንግድ አገልግሎት ህንፃ የቅይጥ አገልግሎት ህንፃ አካባቢ ደህንነት አኳያ ከፍተኛ ስጋት የሚፈጠርበት የኢንዱስትሪ ህንፃ በዚህ አንቀጽ በተደነገጉት ምድቦች የማይካተቱና ና እንደ መሬቱ አገልግሎት ታይተው በክልል መንግስት የሚወጣ ህግ ተለይተው የሚመደቡ ቤቶች እያለ ይናገራቸዋል የከተሞችና የከተማ ቦታ ደረጃ አመዳደብንም በተመለከተ እንደዚሁ ረቂቁ በአንቀጽ አስር ላይ አስቀምጦታል በዚህም የከተሞችን አቀማመጥ ይናገራል እንዲሁ አንድ ነገር ላይ ትንሽ ዋጋው ላይ ብናወራ ምን ይላል ርእሱ ላይ በአንቀጽ በክፍል ሶስት አንቀጽ አስራ ላይ ንብረት ታክስን ለመተመን ማጽደቅና ማስተዋወቅን ይናገርና በአንቀጽ ሶስት ላይ ምጣኔውን በተመለከተ በጥቂቱ ይናገራል ምጣኔውን ሲናገር በዚህ አንቀጽ ንዑስ አንቀጽ በተደነገገው መሰረት ይላል ስለዚህ ንዑስ አንቀጽን አንዴን አንብበው በዚህ አንቀጽ ንዑስ አንቀጽ አንድ የተመለከተው እንደተጠበቀ ሆኖ ይላል የገንዘብ ሚኒስቴር ለሀገር አቀፍ ምጣኔ ሀብታዊ መረጋጋትና ለተመጣጠነ የከተሞች ልማት ሲባል በሚያቀርበው ጥናት ላይ በመመስረት የሚኒስትሮች ምክር ቤት የንብረት ታክስ ምጣኔ ዝቅተኛ ወለል ከፍተኛ ጣሪያ ና ደንብ ይወስናል ይሄ አዋጅ ከወጣ በኋላ ደንብ ይወጣል ደንቡ ደግሞ በገንዘብ ሚኒስቴር ተሰርቶ የሚወጣ ሲሆን እሱ ከጸደቀ በኋላ ጣሪያና ዝቅታና ከፍታ ጥቂት የሚባለውና ትልቅ የሚባለውን አነስተኛና ከፍተኛ የሚባለውን የግብሩን ጣሪያ ያስቀምጣል ነገር ግን ይሄ ዝርዝር እስከሚወጣ ድረስ የሚከፈልበትን አግባብ ህጉ አስቀምጦት አስቀምጦታል ምን ብሎ አስቀምጦታል በተደነገገው መሰረት በዚህ አንቀጽ ነው አንቀጽ በተደነገገው መሰረት የሚኒስትሮች ምክር ቤት በንብረት ታክስ ምጣኔ ውስጥ ላይ እስከሚሰጥ ድረስ እስከሚሰጥ ድረስ የከተማ ቦታ መጠቀሚያ ታክስ በመሬቱ ታክስ የሚከፈልበት ዋጋ ላይ የሚታሰብ ሆኖ ከዜሮ ነጥብ ሁለት የማያንስና ከአንድ ፐርሰንት የማይበልጥ መሆኑን ይናገራል እንግዲህ የመሬት ግብር ይከፈላል ስለዚህ የመሬቱ ግብር ላይ በመሬቱ ግብር ላይ ከዜሮ ነጥብ ሁለት ፐርሰንት የማያንስ ከአንድ ፐርሰንት የማይበልጥ ግብር የፕሮፐርቲ ግብር እንዲከፍል ይደረጋል ማለት ነው ይህ ማለትም የንብረት ታክስ እንዲከፍል ይደረጋል ማለት ነው ይህ ግን ሰንጠረዡ ሲወጣ የሚሻሻል ይሆናል ማለት ነው የቤትና የቦታ ማሻሻያ ታክስ በቤቱ ወይም በማሻሻያ ታክስ በሚከፈልበት ዋጋ ላይ የሚታሰብ ሆኖ ሶሪ ከዜሮ ነጥብ አንድ የማያንስና ከአንድ ፐርሰንት የማይበልጥ መሆን አለበት ይላል የዋጋ ንብረትን ሳይጨምር በየአመቱ የሚደረገው የንብረት ታክስ ጭማሪ ከንብረቱ ታክስ የሚከፈልበት ዋጋ ግምት ዜሮ ነጥብ አምስት መብለጥ የለበትም እያለ ይናገራል ስለዚህ በዚህ አንቀጽ የተወሰነው የንብረት ታክሰ ጣሪያ በመጀመሪያ ዓመት በዝቅተኛው መጣን የተጀምሮ በአራተኛው አመት ውስጥ በከፍተኛው ጣሪያ ላይ መድረስ የሚያስችል አኳኋል ላይ እንዲውሉ መደረግ እንዳለበት ይናገራል ስለ ክልሎችም ያወራል እንዲህ እያለ ዝርዝሩን ይናገራል ማለት ነው ስለዚህ አዋጁ ረቂቅ አዋጁ እንደሰማችሁት ነው በዚህ ላይ አስተያየት ያላችሁ አስተያየት መስጠት ግብአት መስጠት የምትፈልጉ ይመለከተናል የምትሉ መንግስት ባቀረበው ጥሪ መሰረት ረቂቅ አዋጁን ከገንዘብ ሚኒስቴር እየወሰዳችሁ አስተያየታችሁን እዛ ላይ በተቀመጠው ዌብሳይት ወይም ኢሜል አድራሻ በጽሁፍ ማቅረብ ስትችሉ በግንባር ተገኝች አስተያየት መስጠት ይችላሉ የሚል ሰው ደግሞ በግንባር ቀርቦ አስተያየት መስጠት ይችላል በተረፈ ረቂቅ አዋጁ ይሄንን ይመስላል ለዛሬ ያለንም ፕሮግራም በዚህ ያጠናቀናል ድናው ነው ትር ቅዳሜ በጄም የሚተላለፍ ህግ ንላል የሚለው ፕሮግራማችን ነው